السلام عليكم ورحمة الله وبركاته. ودي مشاركة من تيك توك تيوتش ديت ناتشورال ناتشورال يعني كان وافني نايمة تم تاشوش سهري دكتور أبي أحمد سلالكو فيديو بفانا تلفزيون بتلاكو فيديو سهري دكتور أبي أحمد يرلون فيديو رياكت نادر أرقالو تم تاشوش تكتاتلو ይህ የሚኒስትሮችና ሚኒስትር ዴታዎች ኃይል መገንዘብ የሚገባው አናላይዝ ማድረግ የሚገባው ሊሰራ የሚገባው ነገሮች ከጦርነት ዴፊኒሽን ከጦርነት ሂደት ጋር የሚያያዝ መሆን አለበት። በመጀመሪያ ጦርነት ምንድነው? ጦርነት ማለት የፖለቲካ አላማ ማስፈጸሚያ የመጨረሻው ጫፍ ማለት ነው። ማንኛውም ግጭት ዝም ብሎ በግልፍተኝነት የሆነ ግሩፕ ስለፈለገ ሳይሆን አንድ ሊያሳካ የፈለገውን አላማ በውይይት በክርክር በሐሳብ ብልጫ ማሸነፍ ሲሳ ነው። በኃይል ያንን እሳቤ ለመጫን ኢምፖዝ ለማድረግ የሚደረግ ነገር ነው። ጦርነቱ አላማ ቢስ ግባልባ ምናምን ሳይሆን የሆነ ጉዳይ ለማሳካት የሚሰራ የሚለውን ነገር ፖለቲካሊ መገንዘብ አስፈልጋጊ ነው። ይህ የበላይነት የገዥነት የአዛዥነት ፈርስት ክላስ ሲቲዝን የመሆን በሽታ የተጠናወተው ግሩፕ በፖለቲካ ክርክሩ በምርጫም ያማሳካት እንደማይቻል ሞክሮ አይቶታል። በዲሞክራሲያዊ መንገድ ያማሳካት እንደማይቻል ሞክሮ አይቶታል። አሁን ያለው አማራጭ ሚከፈለውን ዋጋ ከፍለን መግዛት ማፍረስ ማዘዝ አለብን የሚል ስብስብ ነው። ይህ ስብስብ ቀደም ሲል ተነሳው ሌባ ነው። አንደኛ ቅርስ ይሰርቃል። ሁለተኛ ታሪክ ይሰርቃል። መስዋዕትነት ከፍለው ያስገኙትን የአድዋ ድል ሳይቀር ሌላው ኢትዮጵያ ውጊያቀም እኔ ነኝ ተዋግቼ ከአድዋ ጋር ንጻ ያወጣው ብሎ ህዝብ ያታላል። ታሪክ ይሰርቃል። ቁስ ይሰርቃል። መጥፎ ነው የሌባ አመል። ከማሳ ላይ ጤፍና በቆሎ ያጭዳል። ከጓዳ ከጎተራ ብቻ አይደለም። የሌብነት መንፈስ አዲስ አይደለም። በመንግስትነት ሂደቱ መንግስት በመሆን ላይ በነበረው ሂደት ሁሉ ምናቀው የሌብነት በሽታ አሁን ባለበት ደረጃ ደግሞ ቁስን ቅርስን ታሪክን ወደ መስረቅ የወረደ ቢሆንም ኃይሉ በሰፋ ቁጥር የማድረግ አቅሙ ባደገ ቁጥር ከእንደነዚህ አይነት እኩይ ተግባራት የሚመለስ ኃይል አይደለም። ይህን አላማ ለማሳካት ነው ጦርነት የሚያካሂደው። መዝረፍ ብቻ አይደለም የኢትዮጵያን ሉዓላዊነት አደጋ ውስጥ ለማስገባት ኢትዮጵያን ለማፍረስ ኢትዮጵያን ለመከፋፈል እሱ የሚያዘው እሱ እንዳሻው የሚያደርገው ኃይል ካልሆነ በስተቀር በኢትዮጵያ ተጨባጭ ሁኔታ ውስጥ ሰርቫይቭ እንዳያደርግ ማድረግ ነው። ለጦርነቱም በዚህ ደረጃ ዲፋይን እናደርጋለን። ይሄ ነው ወያ ነው ወይ ብለን በዴፊኒሽን እንዳንለያይ ማለት ነው። ዋናው ፖይንት ጠላት ሚስ ያደረገውና እናንተ ሚስ ማድረግ የሌለባችሁ ነገር የዛሬዋ ኢትዮጵያ ምንም ጦርነት ሳናደርግ ይህንን ኃይል ብንቀበለው ይህን ኃይል እንዳለ ብንቀበለው ያሁኗ ኢትዮጵያ የትናንትናውን ቲፒኤልኤፍ ሳይሆን የዘመነውን ቲፒኤልኤፍ ለመሸከም ጫንቃው አይችልም። ሶማሌን ዛሬ አጋርነህ ያጋር ምን ያጫውስ ብትለው ሊቀበል ዝግጁ አይደለም። ኦሮሞን አይነን ጨፈንና ሀብት ልዝረፍ ብትለው ሊዘረፍ ዝግጁ አይደለም። አማራን ከሌላ ህዝብ ነጥለህ አንተ እንደዚህ ይያልክ ልታስጠቃው ብትሞክር ሊጠቃኝ ፈልግ ህዝብ አይደለም። ሌላውም ደግሞ በዚህ 3 አመት ውስጥ ይብዛም አንተና መጥቶ መከላከያ ሰራዊት እንዳለ ፈርሰ ያገነባለው ቢል በየመንገዱ ለማኝ የሚሆን ጄነሬሽን አሁን የለም። አሁን ማሸነፍ መሸነፍ ሳይሆን የፖለቲካል እኩይ አላማው የሚሳካበት ጭላንጭል መንገድ እንኳን የለም። ተቀይሯል የኢትዮጵያው ድ ከተቀየረው የኢትዮጵያው ድጋር መቀየር የሚችል ኃይል አይደለም። ስለዚህ ጦርነት ምንድነው?
የፖለቲካ ፍላጎት የመጨረሻው መጫኛ የመጨረሻው ፍላጎት ማሳካያ መንገድ ነው። ዴፊኒሽኑ ነው። የጦርነት ዓላማ ግን በጦርነት መኖር አይደለም። የጦርነት ዓላማ ሰላም ማምጣት ነው። የጦርነት አልቲሜት ዓላማ ሰላም ነው። በንግግር በጅ ያላለውን በውይይት ዝም ያላለውን በኃይልም ቢሆን ዝም ማሰኝተ ሰላም ፈጥረ በሰላም ውስጥ ምትፈልጋቸው ትልሞች ማሳካት ነው እንጂ ሁልጊዜ በጦርነት ውስጥ የተሽከረከሩ መኖር አይደለም። ጦርነት ዴፊኒሽኑና ጦርነት ዓላማው መቀላቀል የለበትም። ዓላማው ሰላም ማምጣት ነው። የጦርነት ግብ ደግሞ የጠላትን ትጥቅ ማስፈታት ነው። ትጥቅ ማለት መድፍና ታንክ ብቻ አይደለም። የፕሮፓጋንዳ ትጥቅ፣ የእኩይ ዓላማ ፖለቲካል እሳቤ ትጥቅ፣ የሚያደራጅበት በዘር ጥላቻ የሚቀሰቀስበትን ትጥቅ ማስፈታት ማለት ነው። በነዛ ትጥቆች ተጠቅሞ ኃይል ሰብስቦ ለፖለቲካ ዓላማ ያስቀመጠውን የማፍረስ የማውደም የመዝረፍ ፍላጎት ማሳካት እንዳይችል ትጥቁን ማስፈታት ነው ግባችን። ሰላም ማምጣት ነው ዓላማችን። የፖለቲካ ሐሳባችን ደግሞ ሁሉም ኢትዮጵያዊ ኢኳል ኦፖርቹኒቲ አግኝቶ በዲሞክራሲያዊ መንገድ የሚሻውን የመረጠ የማይፈልገውን የሚጥልበት ሥርዓት መፍጠር ነው። በትጥቅ ኃይል መንግስት የመፍጠር ፍላጎት ኢትዮጵያ ውስጥ ከእንግዲህ በኋላ ቦታ እንዳይኖረው ማድረግ ነው። ይህ ዓላማና ግብ እንዲሁ በከንቱ ግን የሚሆን አይደለም። ቤት ተቀምጠን ወከላካው ምን እያደረገ ነው፣ ልዩ ኃይል ምን እያደረገ ነው በማለት በመጠየቅ በመክሰስ እንደዚህ ሽፍታ ኃይል በክፋት የተሞላን ስብስብ ቤት ተቀምጦ እጅ አጣጥፎ ጥያቄ በመጠየቅ የኢትዮጵያን ሰላምና ዲሞክራሲ ማረጋጋት አይቻልም። 90 ደቂቃ ሶፋ ላይ ተቀምጠው የማንቸስተርና ቼልሲን ኳስ ጫውታ ማየት የሚሰለቹ ግብ ሲገባ ቀስቅሽኝ እያሉ ሶፋ ላይ የሚጋደሙ ሰዎች ከአመት አመት የተደረገውን ውጊያ እንደ ተራ ነገር መተንተን ይፈልጋሉ። ውጊያው መዋጋት አይደለም፣ ስለውጊያው መስማት ይሰለቻል። ስለውጊያው ማቀድ፣ ስለውጊያው ማልበስ፣ ስለውጊያው ማስታጠቅ ይሰለቻል። ተራ ነገር አይደለም። በዚያ ልክ ቆርጠን ስንዘጋጅ ብቻ ነው ይህንን ስብስብ የሚፈልገውን ነገር እንዳያሳካ ማድረግ የምንችለው። የኢትዮጵያ ህዝብ ከጫፍ ጫፍ ለዳግም ባርነት፣ ለዳግም ዘረፋ፣ ለዳግም ከፋፍለ ግዛ እሳቤ ዝግጁ አለመሆኑን በተደጋጋሚ አረጋግጧል። ገንዘብ በማዋጣት አረጋግጧል። በተወሰነ ደረጃ ልጆቹን በመስጠት አረጋግጧል። በሰልፍ አረጋግጧል። ግን በቂ አይደለም። በሆያ ሆዬ በጥይት የመጣን ሰው አንመልሰውም። በተደራጀ መንገድ ነው የምንመልሰው። ለምሳሌ ህዝባዊ በሀገር ደረጃ አያስፈልግም ወይ ላላችሁ ሰዎች ምን ያልተደረገ ነገር አለ? ቆየን እኮ ተነስ ታጠቅካል። ግን ተነስ ታጠቅ ያልነው ከአንድ 3-4 ወር ፊት ለምሳሌ ህዝቡ ሆ ብሎ ሲነሳ ህዝቡን በቀሰቀስ ነው ልክ በመንግስት አደረጃጀት መስራት የሚገባን ስራ በቂ ስላልነበረ ሆ ብሎ የወጣው ሰው 2 ቀን 3 ቀን ተጉዞ ውሃ ሲጠማ ሆ ብሎ ተመለሰ። ለዚህ አሁን ትምህርት ወስደን ሰነድ አዘጋጅተን ከክልሎች ጋር ተወያይተን ትናንት አማራ ክልል ያደረገውን የሰማችሁትን በአይናው ኦሮሚያ አድርጎት ሊሆን ይችላል ጠዋት እየተወያየ ነበር። ሜቢ ከሰዓት ወይ ነገ ደቡብ ይቀጥላል። እያንዳንዱ ክልል አደራጅቶ አስታጥቆ ቀለብ ስንቅ ይዞ ስራውን እንዲሰራና በሀገር ደረጃ በተደራጀ መንገድ እንድንመክተው ነው። ባህር ዳር ላይ ነበረን ውይይት እሱ ነው። ተወያይተን ሚሽን ወስደናል። ሁሉም ስራቸውን እየሰሩ ነው። አዝማሚያውም ጥሩ ነው ያለው። የኢትዮጵያ ህዝብ ባርነት አልቀበልም ማለቱ መልካም ነገር ሆኖ ይህ ኃይል እንዲገነዘብ የሚያስፈልገው ግን በወሎ ግንባር በነበረው ውጊያ ኢትዮጵያውያን ያልሆኑ ኃይሎች ተሳትፈውበታል። ኢትዮጵያውያን ያልሆኑ የኢትዮጵያ ዝርያ የሌላቸው ሰዎች ተሳትፈው መስዋዕትነት ከፍለዋል። ኢትዮጵያዊ ያልሆነ ሰው ኢትዮጵያን ለማፍረስ በደሴ ግንባር መጥቶ ሲሞት ኢትዮጵያ የሆነ ሰው አገሩን ለማዳን ምን ያክል ዝግጁ ነው፣ ምን ያክል እየተጋ እየሰራ ነው የሚለው ጉዳይ ደግሞ ለሁላችን የሚተው ጉዳይ ሆነ። ነጮች ጥቁሮች በደሴ ውጊያ ከቲፒኤልኤፍ ጋር ተሳትፈው ሞተዋል። ይሄ ጉዳይ ይሄ ፈረስ የሚጋልበው አለ ሲባል የነበረው አባባል አይደለም፣ በተግባር ታይቷል። አሁን እኛ
ካለን ቴክኖሎጂ በላይ ካለን አቅም በላይ ያላቸው ኃይሎች በቴክኖሎጂ በመረጃ ከፍተኛ ደረጃ ድጋፍ ያደርጋሉ። ምንም ጥያቄ የለውም። እንቅስቃሴዎቻችን ድጋፍ ያደርጋሉ። ኢትዮጵያዊ የመጣበትን የጥራት ሁኔታ በትክክል መገንዘብ አለበት። ከመንግስት አንጻር አሁን ያለው ስጋት በእናንተም ውስጥ በህዝብ ውስጥ የሚሰማው ስጋት በደንብ እንገነዘባለን። ስጋቱም ደግሞ ሚዛን ይደፋ ስጋት ነው። ዝም ብሎ ስጋት አይደለም፣ ተገቢ ነው። ግን ያንን ስጋት የሚመጥን ስራ ካልሰራን በስተቀር በስጋት ውስጥ ስላላችሁ ብለን ስጋቱን ብናስተጋባ ትርጉም የለውም። ስጋት የሚመጥን አደረጃጀት ያን የሚመጥን ስራና የመቀልበስ ስራዎች መስራት ይጠበቅብናል። በእኛ መንገድም አመቱ ሙሉ የተጓዝነው ጉዳይ አልጋ ባልጋ እንከን አልባ ማለት አይደለም። ስተት ይያረምን ጠንካራ ጎነ ደግሞ ያጠናክርን ይሄን ሞር ኮንፊደንስ በመከላከያ ሪፖርት እንደሰማችሁት ሞር ኮንፊደንስ እየመጣ ያለው በእኛም እየተሰማን ያለው በየጊዜው ገጥመን አይተን ታክቲኮች፣ ስልቶች፣ ትጥቆች፣ አቅሞች፣ የቶክስ አቅሞች፣ የመረጃ አቅሞች እያየን ስለመጣን ምን ማድረግ እንችላለን የሚል ነገር የተሻለ ግንዛቤ እያገኘን ስለመጣን ውጊያን በሚመለከት በውጊያና በጦርነት መካከል ያለውን ዲፍረንስ በደንብ መለየት አስፈልጋለን። ጦርነት ማለት ቅድም ያነሳሁትን የፖለቲካል እሳቤ እንዳይከናወን ማክሸፍ ማለት ነው። ውጊያ ማለት ግን ያን ነገር ለማሳካት በቀን 10 15 100 ውጊያ ሊካሄድ ይችላል። ውጊያ የፖለቲካ ዓላማ ማስፈጸሚያ አይደለም፣ ጦርነት ነው የፖለቲካ ዓላማ ማስፈጸሚያ የሚሆነው። እኛ በስካሁኑ ለምሳሌ ባለፉት 3 4 ወር ገደማ ትግራይ ክልል ለቀን ከወጣን በኋላ በመቶዎች የሚቆጠሩ ውጊያዎች አካሂደናል። ጦርነት አይደለም፣ ጦርነት ድምር ውጤቱ ነው። ጦርነት የሚሰፋ ነገር ነው። እዚህ ጋር ይቀደዳል ይሰፋል፣ እዚህ ጋር ይቀደዳል ይሰፋል። መቀሌን ስንይዝም ሲቀደድ ሲሰፋ ነበር። እንደው ዝም ብሎ እየተጓዘ ማሸነፍ የሚባል ነገር አይደለም። ውጊያ ይቀደዳል ይሰፋል። የሆነ ኃይል ይበተናል፣ የሆነ ኃይል ይማረካል፣ የሆነ ኃይል በጀግንነት ይዋጋል። ይሄ ባደረግናቸው በየለፍ የሚያጋጥሙ ውጊያዎች ሁሉ ነበረ። መፍረስ፣ መልሶ መደራጀት፣ አንዳንዴ ትጥቅን ጥሎ መሄድ፣ ትጥቅን ሽጦ መሄድ፣ አንዳንዴ ደግሞ ትጥቅ በሌለበት ሁኔታ እጅ በእጅ መዋጋት፣ ሁሉም ባህሪዎች አሉ። ለምሳሌ ከአስር ቀን በፊት በነበረው ውጊያ በአንድ ቦታ በነበረው ቦታ ቲፒኤልኤፍ እንደ ድሮ ፈንጅ ደርድሮ በሌላ መንገድ ነበር ሊያጠቃ የመጣው። 19 የኢትዮጵያ ወጣቶች አርሚው ማለፍ ስላለበት እኛ ፈንጅ ላይ እንከባለላለን ብለው ፈንጅ ላይ ተንከባለው አጥርተው አርሚ ያሳልፈዋል። አሁን ሁለት ሳምንት ራሱን ሰጥቶ ሀገሩን ለመታደግ የሚፈልግ ኃይል አለ። አሁንም ጀግኖች አሉ። የፈረሰውን ክላሽ የሸጠውን ምናምን ብቻ ካየህ የነዚህን ጀግኖች ነገር ታጣለህ። ሁለቱንም ስትሰማና ስታይ ነው ተስፋውም ስጋቱም በኩል ኢንተርቴን ማድረግ የሚያስፈልገው። በእኛ እምነት ውጊያዎች ይቀደዳሉ፣ ይሰፋሉ። ነገር ግን ጦርነቱን ካለምንም ጥርጥር ኢትዮጵያ ታሸንፋለች። ምንም ጥርጥር የለንም። በዚህ በኩል እንዳልነው አውዱን ተቀይሯል። ቲፒኤልኤፍ አሳቡን የሚቀይር ኃይል ስላልሆነ ዶግማቲክ ስለሆነ ፍሌክሲብል ስላልሆነ ያን ቲንኪንጉን ይዞ መጥቶ የሆነ ፑፔት ሰብስቦ የትናንትናው መንገድ ማስቀጠል ይችላል የሚል እምነት በፍጹም የለንም። በፍጹም ጦርነቱን ኢትዮጵያ ታሸንፋለች። ውጊያ ግን እዚህም እዚያም ሊበላሽ ይችላል። ውጊያ የሚበላሽበት በጣም ብዙ ፋክተሮች ስላሉ ውጊያ ቲፒኤልኤፍ ስለሆነ ሸኔ ስለሆነ ምናምን ሳይሆን የሆነ ሽፍታም ሁለት ሰው ሶስት ሰው ሽፍታም አንድ ሆቴል ገብቶ ሽብር ሊፈጥር ይችላል። በዘላቂነት ሆቴሉን ይቆጣጠራል ወይ አይቆጣጠረውም ካልሆነ በስተቀር አንድ ክላሽ ሽጉጥ የያዘው ሰው ለአምስት አስር ደቂቃ ሊያውቅ ይችላል። እና ውጊያ ባየን ቁጥር አጠቃላይ ጦርነቱ የተበላሸ ተስፋ የሌለው ሆኖ መቅረብ ችግር አለበት። ሁሉም ደግሞ ጠያቂ መከላከያ ምን እያደረገ ነው የሚል ጎረምሳ ለምን ሄዶ አያደርግም?
ማን ነው መከላኪያ በየቦታው ለሱ ለመሞት ፈርሞለት እሱ ተቀምጦ የመከላኪያን ውጊያ እንደፈለገ እንዲገመግም እንዲተነተን ይፈቀደለት? ይሄ እኮ የኢትዮጵያ ጉዳይ ነው። ሌሎች ኃይሎች እኮ ሌላ ፓስፖርት ያላቸው ሰዎች እኮ ለዚህ እኮ ያላማ ህይወታቸው ይከፈሉ በእግራቸው የተጓዙ ነው። መረጃ ይሰጡ ነው ያቀበሉ ነው። ኢትዮጵያዊ ይሄንን ፈረስ ይሄንን ባንዳ ብቻ ሳይሆን የሚጋለቡትን ኃይሎችን ለማስቀረት ከመጨረሻው የቆረጠ የወሰነ መሆን አለበት። በእያንዳንዳችን መስዋዕትነት ላይ በእያንዳንዳችን ጥረትና ትጋት ላይ ኢትዮጵያ አሸንፋት ቀጥላለች። ካልሰራን ግን ያለ ሆነ አይችልም። ለማስተራጨትና ለማስተጣቅ አልቋል ሁሉ ነገር ተጠናቋል የሚሉ ሰዎች ስተት የለባቸው። የነሱ አቅም አልቋል። የነሱ ተስፋ አልቋል። የኢትዮጵያ አቅምና የማድረግ አቅም ግን አልተነካም። አልቋል ሳይሆን አልተነካም። እንኳን የኢትዮጵያ አቅም እዚህ ያላችሁ ሰዎች አቅም እንኳን ተደምሮ ስራ ላይ አለም እንኳን የኢትዮጵያ አቅም አልተነካም። አቅማችን ሞክረው አስገድለው የጨረሱ ሰዎች ገና ሳይጀምሩ አልቋል ይላሉ። እንዴት ነው የሚያልቀው? ተስፋ አቅማቸው ያለቀ ነው። እነት ነው። የኢትዮጵያ አቅም ግን አልተነካም። እሱን ሰብስበን ደምረን አሁን በቅርብ ከመናያቸው በርቀት ከመንሰጋቸው ጠላቶች ኢትዮጵያን መታደግ ይቻላል። ለዛ የግድል ጊዜ በተመቻቸ ነገር ላይ ሆነ ይችላል። በማይመች ጉዳይም ቢሆን ያን ማድረግ አለብን ይቻላል። ይሄን ለማድረግ ክልሎች በሙሉ አቅማቸው ስራ ጀምረዋል። በመንግስት ደረጃ በፓርቲ ደረጃ እየወሰኑ ሰው እየመደቡ ሀብት እየወሰኑ እያደራጁ ይህ ኃይል መልሶ ኢትዮጵያውያንን ባሪያ ማድረግ የለበትም የሚል ሙሉ ስምምነትና ስራም ተጀምሯል። ይሄ በየቀኑ የተሰናሰለ ሲሄድ ያላኩትን ሀገራዊ መልክ ይይዛል። መከላከያ አውቆን ይወጣው አውቆን ይገባው። እነዚህ ተንታኞች ትናንሽ ስራ ቢሰሩ ቁም ነገር ባመጡ ነበር። ሰው እየሞተ አስክሬን እያዩ ግን አውቆ ነው የወጣ ወደሚል የከፋ ትንታኔ የሚሄዱ ኃይሎች አሉ። እንደነዚህ አይነት ነገሮች አውቀውትም ሳያቁም የጠላትን ፍላጎት የሚያስፋፉ እንጂ ለኢትዮጵያ የሚጠቅሙ አይደሉም። አሁን እኛ የሚያስፈልገን ሰብሰብ ብሎ በጋራ መቆም ነው። ከቲፒኤልኤፍ አንጻር በጠንካራና በደካማ ጎን መታየት አለበት። ከኛ ለምሳሌ አርሚ ወደ ኋላ ሲመለስ ከኋላ ያለው ኃይል ቁም ባክህን ምናምን በባንዲራ አምላክ ምናምን ነው የሚለው እንጂ አይገልም። አንገልም እኛ ወታደሮቻችንን አሁን ባለው ሁኔታ። በዛ ሳይድ ደግሞ ወደ ኋላ ከተመለስክ አውቶማቲክ ነው ትመታለህ። ወደፊትም ይመታል ከኋላም ይመታል። ምንም የሰው ህይወት ጉዳይ ኮድ ኦፍ ኮንዳክት የሚባል ነገር የለም። ኤቲክስ የሚባል ነገር የለም። ችግር የለም። ለዓላማ ነው የምትገድለው ተብሎ ስለሚወሰድ ማለት ነው። አንድ ሁለተኛ፣ በዛ በኩል በጥላቻ አጥፋ፣ እንደ ህዝብ ዝረፍ፣ ግደል፣ ይሄ ህዝብ እያለ አንተ ሰርቫይቭ አታረግም ተብሏል። እኛ እንደ መንግስት ተነስ እንትናና አጥፋ ልንል አንችልም። እንጠንቀቅ እያልን አይደለም? አንችልም። ኃላፊነት አለብን። ኃላፊነት ደግሞ ችግር አለበት። በጣም ብዙ ፍተሻ መዘና ስለሚፈልግ በአንዳንድ ጠላት ታቅፈም ልትቀጥል ትችላለህ። እስክታውቀው እስክታጣራው ድረስ ችግር አለ። ንጹህ ዜጎች ሳይሳቀቁ ሳይጎዱ ግን በውስጥ ያሉ አርበኞች እና የጥፋት ኃይሎች ደግሞ ተለይተው የሚለው ጉዳይ በጣም የሁላችን ትግሉ ይፈልጋል። ቀላል ስራ አይደለም። ከእናንተ የሚፈለገው አንደኛ መከላከያ ማጠናከር። መከላከያ የምታጠናክሩት ለሸኔ ለቲፒኤልኤፍ ብቻ አይደለም። መከላከያ ካልጠናከረ ብዙ ጠላት አለ ይሄን ሀገር የሚያፈርስ። አየነው፣ በጽሁፍ አየን፣ በሚዲያ ፕሮፓጋንዳ አየን፣ በመረጃ መስጠት አየን፣ አሁን ደግሞ ህይወትን በመክፈል አየነው። ተራ ኮሚትመንት አይደለም ይሄን ሀገር ለማፍረስ ያለው። እና መከላከያ የምታጠናክሩት በሄዳችሁበት፣ ለምሳሌ አንዳንዶቻችሁ ማሰልጠኛ ጣቢያ ብትሰማሩ ሄዳችሁ መከላከያውን ማስተማር ሊሆን ይችላል። በየክልል ብትሰማሩ የክልል ሚሊሻዎቹን ማስተማር፣ አላማውን ማስጨበጥ፣ አስፈላጊ ከሆነ መርቶ መሄድ ሊሆን ይችላል። ችግር የለውም። ሄዶ የሀገር ልዑና ማስጠበቅ ሊሆን ይችላል። ሶስተኛ፣ ቢሮዎቻችን አካባቢ እነሱ የሚፈልጉት ሙሉ በሙሉ ስለ ጦርነት ብቻ እያወራን ሁሉ ነገር እንዲቀር ነው። ትምህርትም እንዲቀር፣ እርሻም ሁሉ እንዲቀር ነው። ያ ደግሞ ከቀረ ጦርነቱን ብናሸንፍም በረሃብ ምክንያት እንባላለን።
ስራዎቻችንን ካልሰራ መሸከም አንችልም። አሁን ያለው ነገር ተሸክመን መሄድ ለመሸከም ስራ ያስፈልጋል። ሰሞኑን ጎንደር አካባቢ ነበርንና የባህር ዳር ስዋጋ ተያይዞ የነገሩኝ እዚህ ያሉ ሰዎች የዘንድሮውን ምርት ፈራ ነው ባህላዊ እምነት ነው ሊገፋን ነው መሰለን በጣም ምርት አለ ዘንድሮ አይታችሁ ከሆነ ጎጃም ጎንደር ምናምን አርሲ በጣም ይገርም ነው እና ሊገፋን ነው ጠላት የስንዴ ዘለላ ሲያይ በጣም ነው የሚበሳጨው እኛ እዚህ የሞት እነሱ ስንዴ ያወራሉ ይላል እኛ ግን ስንዴው ከሌለ we cannot survive ምን እንበላለን ሚረዳንም ያገዘ ምናምን እኮ የለም አብዛኛው ጠምዛጅ ነው እጅ እና ሚኒስትሮች ባንድ በኩል በኖርማል 8 ሰዓታችሁ ስራዎች እንዳይበላሹ ተሰራላችሁ ተጨማሪ 8 ሰዓት ጨምራችሁ ደግሞ እንደዚህ አይነት ነገሮች ክፍተት እንዳያገኙ ተመራላችሁ ብቃታችሁን አቅማችሁን ታውጡና አገራችሁን ትታደጋላችሁ እና መከላከያ ማጠናከር ማሰልጠን ህዝቡ ወደዛ ጉዳይ እንዲገባ ማድረግ ማስተማር በሚዲያ መስራት ይተበቀባችኋል አከባቢ መጠበቅ የራሳችን ኦፊስን መጠበቅ ህዝቡ ማከባቢን ጠብቅ ማድረግ ብዙ ድራማዎች ስላሉ ቀደም ዳው ደሴ ላይ ለምሳሌ አንዲት ሬጅመንት ኮማንዶን የተዋጋው ኃይል ደሴ ነዋሪ ነው ትናንትና የመከቦ መስዋዕትነት ከፍሎ እኮ ነው ሊያስቀር የሞከረው እዛ የነበረ ኃይል ይሄ በእያንዳንዱ ተቋም ውስጥ አለ እያንዳንዱ ሚኒስትሪ ውስጥ እያንዳንዱ ምናምን ውስጥ ጊዜ ሲመቸው የሚሰራ ኃይል አለ እሱም በደንብ አካባቢ ማጥራት አካባቢ ማለት እናንተን ተቋም ከዛ ደግሞ አልፋችሁ ህዝባችሁ ማካባቢያችሁ ያለውን በሚዲያም በተቻለ መጠን እንዴት ተቀላቀለው ኃይል እንዲጸዳ ማድረግ ነው። ሶስተኛው ፕሮፖጋንዳ ነው። ቢኮዝ ፕሮፖጋንዳው አሁን ሁሉ ሰው ለምን ህዝብ አታሰልፉም ለምን ፕሮፖጋንዳ አትሰሩም ለምን ወጣችሁ አትናገሩም ለምን ነዝም ብሎ መጠየቅ ሳይሆን ማድረግ ነው በቃ ተደራጅታችሁ እንደዛ አይነት ስራ መስራት ነው። እነሱ ሽማግሌውም ትልቁም 62 63 አመት ሰው ተማርኳል ጦርነት ላይ እየተዋጋ ሚሊሻ ስራ ምናምን አመት ህፃን ተማርኳል እዚህ ያለ ሰው ምን ማን ይጠብቃል እየተባለ ያለው አገር መታደክ ስለሆነ ማለት ነው። እኛ ጦርነት ጥያቄ የለውም እናሸንፋለን ብለን የምናስብበት መንገድ የፖለቲካል ትንታኔ የስጋት ትንታኔ ብቻ ሳይሆን የወታደራዊ ሳይንስ ጥበብ ሚስጥርም ከመገንዘብ ነው። አንድ ጦርነት አሸናፊ የሚያደርጉ በጣም በርካታ ጉዳዮች አሉ። አንደኛ ዘሞራል ነው ይባላል። የሀገር የባንዲራ ፍቅር ደሴን ነው የሚያስለቅቀው ለመዝረፍ አይደለም። ወልዲያ ጋር የሚሄደው አርሶ አደር ለማጎሳቆል አይደለም። ትናንትና ማታ ኮምቦልቻ ላይ ወጣቶች በአስፓልት ላይ ሲሆኑ ነበር ነው ሰው ትናንትና። ለምን ወጣት ሁለተኛ ቀና እንዳይል እንዳይናገር እንዲፈራ የድሮ ስታይላቸውን ታስታውሱ ከሆነ 83 ሌባ ነህ ብሎ አደባባይ ላይ ገዱ ነበር። ተቀላቸዋል ብዙዎቻችሁ ያን በመግደል ነገር አለ። በሞራል ውስጥ ዋናው ፖይንት ለይሞትለት አላማ ክላሪቲ ያለው ሰራዊት መያዝ ነው። ለምን አላማ ነው የሚሞተው ሄው ሰው የሚከፍለው። ሁለተኛው ሜተድ ነው ዲሲፕሊን ነው። ፋብሪካ አጥንተው ትናንትና ኮምቦልቻ መጀመሪያ የተገባው ኮምቦልቻ ከተማ አይደለም እስቃጥላ የሚሰራበት ኦሬዲ ሰዎች አሉ እዛ ተዘጋጁ እና የገባውን ኃይል ቀጥታ ወስደው የአንድ ግለሰብ ኩባንያ ውስጥ ያሉ ምግቦች ምናምኖች መዝረፍ ነው። በእኛ ሳይድ ግን ከመቅለይ ስንወጣ ዲፖ ያለው ነዳጅ እናውጣ ጭቅጭቅ ነበር። አናውጣ ህዝባችን ነው ይቅር ብለን የወሰነው ሚሊየንስ ኦፍ ሊትርስ የእኛን ነው ማወራችሁ። መከላከያ የነበረውን ሬሽን ይዞ ይውጣ አይውጣ አይ ህዝቡ ሊራብ ስለሚችል ሬሽኑ ቢቀር ይሻላል ንጥይት ከወጡ ምግብ ይቅር ነው ያለው። ይሄ ዲፍረንስ አለ። ቲፒኤልኤፍን በሚመለከት ታክቲኩን ስልቱን የውጊያ ባህሪውን በሚመለከት ኢነሚን ለማወቅ ልክ እንደ ኢነሚ ክፋት የሚባል ነገር ለምሳሌ ተራራ ላይ ምንም ጦርነት ሳይኖር ዝም ብለህ መጓዝ ውሃ ያለ አለመጠጣት ለወታደር ውሃ የሚጠጣበትን ልክ መስጠት ማሰቃየት በዛ ችግር ውስጥ ኢንዱራንስን ይፈጥር ማለት አንዱ ኤግዛምፕል ነው። ሌላም ብዙ ነገሮች አሉ። ግን እኛ እንደ ኢነሚያችን መሆን ማንችልባቸው ነው በጣም በርካታ የተፈጠሩ አይ ዲፈረንሰስ አሉ። ለምሳሌ ትግራይ ውስጥ ማንንም ወታደር ቀመስ ሚሊሻ ቀመስ ክላሽ ያለው ማንንም ሰው ሁለቴ ማሰብ አይችልም በዚህ ውጊያ ላይ።
ይሄ ተፈጥሯዊ ባህሪ ነው። እነዚህን ጉዳይ መቀየር መስራት ያስፈልጋል። ከመሸነፍ መዳኛው ቁልፍ በእኛ እጅ ነው ያለው። እንዳንሸነፍ ከፈለግን ቁልፉ እኛ እጅ ነው ያለው። አንድ መሆን፣ ቀንከሌት መስራት፣ ዋጋ ለመክፈል ዝግጁ መሆን፣ ያ ከሆነ አንሸነፍም። የምናሸንፍበት እድል ግን የምናገኘው ከጠላት ነው። እኛ ጥንካሬ ላለመሸነፍ ጋራንቲ ሰጠናል። ለማሸነፍ ግን እድል እንፈልጋለን። በግራ በቀኝ እድል ስናገኝ እንጠቀምበታለን። የድል ቁልፍ ሚስጥር በሚሊተሪ ሳይንስ ድል ማለት መረጃ ፕላስ ፕሮፓጋንዳ ነው። መረጃ ፕላስ ፕሮፓጋንዳ ድል ነው። አሁንኛ ጋር አንዱ የሚያዛባን በውስጥ የተሰገሰገ ኃይል ቴክስት ያደርግና ጠላት እንደዚህ አይነት 10,000 5,000 100,000 እንዲህ ያደረገ ነው ይልካል። ከአንድ ሶርስ ከማይታወቅ ሶርስ የመጣ ቴክስት ዘ ሆል ሲስተሙን ነው የሚያናጋው። መከላከያው ጋር ደህንነቱ ጋር ምናምኑ ጋር የማይረጭበት የለም። አዛኝ ይመስላል ግን ቅቢያም ጓች ነው። ዲሲቪ ያደረገን ነው። መረጃ ስናገኝ ማን ነው ሶርሱ ብሎ ማጥራት ከማዛባታችን በፊት ቆም ብለን ማየት ያስፈልጋል። አንዱ ችግር እሱ ነው። ሁለተኛ ፕሮፓጋንዳ በሚመለከት የሚመለከታቸው የመንግስት አካላት አዲስ አበባ ተቀምጠው የትም ተቀምጠው የጠላት አፍ ሆነው ህዝባችን ትጥቅ የሚያስፈቱ ኃይሎች ህጋዊ እርምጃ መውሰድ ያስፈልጋል። እሱን በክልሎች ተናግረናል። እዚህ ያላችሁም አስፈጽሙት። ይሄን አሉ እንደዚህ ፖለቲክ የነጻ ሚዲያ የነጻነት ምናምን አስመስለው የሚጫወቱ አሉ። ነጻነት በአገር ቀልድ አይሰራም። ብዙ ድራማዎች አሉ የሚሰሩ። እሱ ላይ ትንሽ እንደተባለው ጠንከር ያለ ነገር ይወሰዳል። እና ውድ ስጦታ መረጃ ነው። አደገኛው ነገር ደግሞ መረጃ ነው ዲሲቭ ከተደረገ። እናንተ ቢያንስ በመረጃና ፕሮፓጋንዳ መሀል ያለውን ነገር በደንብ ትሰሩ ከህዝብ ጋር። አሁን ደሴ ውጊያው ሳይጀመር እዛው ያሉ ሰዎችን ጨምሮ መከላከያ ውጡ ብሏል ብሎ ይናገራሉ። ለምሳሌ እኔ ደሴ ነኝ፣ ውጡ ብሏል፣ ውጡ ብሏል፣ ውጡ ብሏል ይባላል። እና 10,000 15,000 ያንተ ዜጋ ነው እየሸሸ ያለው። እዚህ ውስጥ በመቶ የሚቆጠሩ ሰዎች አሉ አብሮ የሚሄዱ አላማቸውን የሚቀጥለው ከተማ የሚቀጥለው ከተማ እየገቡ ስራ ለመስራት ነው። እና የራስን ህዝብ ደግሞ አይቻልም ቆይ ስትለው የዘርም የምንም ጨዋታ ስላለበት ልክ እንደከለከልከው ነው የሚያስበው። ጥፋት እየመጣበት እንደሆነ አያስብም። ትናንት የነበረው ፈተና እሱ ነው። የኛ ህዝብ ከዲስፕሊንና ካለመደማመጥ ችግር ለጠላት በር ይከፍታል። ለምሳሌ 5 የጁንታው ተዋጊ ኃይሎች እዛ ኮምቦልቻ ሲቪል አላቸው ሰው ሲቪል ለብሰውም ብሎ መኪና ይዘው ኮምቦልቻ ታርጋ ማለት ደሴ ታርጋ ይዘው እየነዱ ተይዘዋል። ቱሪያ ይዘው ማለት ነው። ሊገቡ ነው እኮ እየነዱ ቀን ዜጋ መስለው። እንግዲህ አንድ ከለር አንድ ቋንቋ ምናምን ነው። ምንም በምን ትገምታለ ሰው ተይዘዋል። ሰዎቹ ግን ፍላጎቶች አሉ። አዲስ አበባ ዙሪያ ፍላጎት አለ። አዲስ አበባ ውስጥ ፍላጎት አለ። ዝም ብሎ ጠሽ ጠሽ አድርጎ በቃ ደርሷል ወያኔ ነው ማሸበር ፍላጎት አለ። እናንተ የሚጠበቅባችሁ ህዝቡ ከከተማው እንዳይለቅ። እኛ መቀሌ ስንሄድ ሰው አለቀቀ እንዳለ ነው ቁጭ ያለው። ስንወጣ ጨፈረ እንጂ ከእኛ ጋር ሆኖ ሳይሆን አልነካ ነውም፣ ግን እንዳለ ነው የተቀመጠው። ብዙ መረጃ ብዙ ስራ ሰርቷል። አክቲቪስቶቻቸው ሁሉ ከተማ ውስጥ ነበሩ። እና የእኛም ባለበት እንዲቆይ አገሩን ለቆ የሚሄድበትም ስለሌለ እንዲቆይ ቢነገር በየሁሉ ቻናል። እና ከእናንተ የሚጠበቀው እነዚህ ስጋት ኃይሎች በተቻለ መጠን ያሻቸውን ማድረግ እንዳይችሉ ማድረግ ነው። እና ከስጋት ትንተና አንጻር ወያኔ በህይወት እስካለ ድረስ ኢትዮጵያን ማቆርቆዝ፣ ማዳከም፣ መከፋፈል፣ መግዛት የሚባሉ አደገኛ ፍላጎቶች ጠፍቶበት አያውቅም። መግዛት ማለት እዚህ ጋር መቀመጥ ብቻ አይደለም። ሪሶርስ የሚዘርፍበት መንገድ ካለ ብቻውን ሰርቫይቭ ማድረግ እንደማይችል ስለሚያውቅ፣ ይሄን ደግሞ የሚያግዘው ኃይል ከመጣ የማንም ጠላት ቢሆን ችግር የለበትም። ቲፒኤልኤፍ ከማንም ጋር ይሰራ ዝግጁ ነው። እዚህ ይከፋፍላል፣ ከሌላው ኃይል ጋር ይሰራል። ስለዚህ ኮንሽስ መሆን ያለብን ብዙ ሰዎች ጉዳዩን የአንድ አካባቢ አንድ ፓርቲ ምናምን የሚያደርጉ ሰዎች አሉ። አይደለም፣ ቲፒኤልኤፍ ሀገር ለማዳከም ለማቆርቆዝ ነው የመጣው። እዚህ ያለው ቲም እንዳለ ቢፈርስ፣ እዚህ ያለን ሰዎች እንዳለን ብንወጣ 100% እርግጠኛ የሚነግራቸው ቲፒኤልኤፍ በትናንትናው መንገድ ኢትዮጵያ ሊያስተዳድር አይችልም። በመናገርም ፕሮጀክት በማየትም ስለ ዘረፋ ጉዳይ በመገንዘብም እንደ ባለፈው እንደፈለክ ልታታለው የምትችለው ኃይል አይደለም። ማን ያደራጀዋል? ማን ያዋጋዋል? ኢሹ ሊሆን ይችላል፣ ግን በፍጹም ቲፒኤልኤፍ ተመልሶ በትናንትናው መንገድ ኢትዮጵያ ሊገዛ አይችልም። ይሄን ደግሞ እነሱም ያውቃሉ።
እነሱ የሚፈልጉት እንደዚህ ተሽሽ ያሸብረው እኛ ተሸብረን እናምን ዚያለው ኃይል ጠፍቶላቸው መንግስት የለም ብለው የሆነ ፑፔት አስቀምጦ ፍላጎቶቻቸው ማሳካትና እረፍ አታሸንፈኝም ብዬ ነበር አይደለም እኛን አትችሉንም እኮ እኛ ምን ይቻላል ማራፋችሁን ዘግተህ ተቀመጡ ለማለት ነው ይሄን ነው ይሄ ደግሞ አይቻለም ይሄ የሚቻለው በእኛ መቃብር ላይ ነው አይቻለም ይሄ እንደማይቻል አታካሽ ስራዎች ይጠይቃል አድካሚ ስራዎች ይጠይቃል በጣም ብዙ መልፋት አለብን አሪማጠናከር አለብን እሱሱን አርገን ጥላታችን አሸንፈን ኢትዮጵያን አስቀጥላለን በማሸነፍ ጉዳይ ምንም ብዙ ስጋት የለም ማሸነፍ የሚያስችል ስራ ለማስተካከል ግን ጥረቶች ይኖርብናልና እሱም ማደጋለብን ቲፒኤልኤፍ ለሸኔም አይበጅም የኦሮሞ ህዝብ ቀንደኛ ጥላት ነው ይሄ ያልገባቸው ጀሌዎች ሊሯሯጡ ይችላል ድሮም ተሯሯጡ ከስራዋል አሁንም ይከስራል ሌላ ነገር የለው ሮንግ ነው ሮንጉ ከራስ አላማና ጥቅም ጋር ማይሄድ ፍላጎትና ካሄድ ነው እሱን ግዜ ካስተማራቸው ግዜ ያስተምራቸዋል አብዛኛው ስራጥ ምናምንም ግን በዚህ ግዜ ክላሽን ለመውሰድ ምናምንም ይሳተፋል በየቦታው እና ፈተናው ብዙ ነው ርብርቡ ብዙ ነው በርግጠኝነት እኔ የማየው ግን ምንም ጥርጥር የለው አስተማማኝ እንድል እናመጣለን ግዜም በሚመለከት ባንድ በኩል በፍጥነት ነገር አሁን መስመር ካላይ ዘልን እንዴት ሰርቫይቭ እናረጋለን የሚል በጣም ከፍተኛ ችግር አለባቸው ግዜ በጣም ችግር አለብን የሚል ነው ሁሉ ግዜ የምናገኘው ነገር እሱ ነው የቆየ ሲሄድ ጥይቱም የነምሳሌ አሁን እኛ እየተከላከልን ዝም ብለን ባለንበት ብንቆም ለማጥቃት በሚደረግ ሙከራ ያው ጥይቱ ያልቃል ተጨማሪ ሪሶርስ ከሌለ ከባድ ነው ምግብ ብቻ ሳይሆን ማለት ነው ሰውም እንደገለጸው ነው በጣም ብዙ ነው ያራገፉት ቀላል አይደለም ኪሳራውና ያ የቆየ ሲሄድ ተጨማሪ የምታመጣው እንደዛ ጉልበት ያለው እየጠፋ በሚሄድበት ሰዓት ችግር ነው በአንዳንድ ጉዳይ ለኛ መራዘሙ ሴዴክ መንግስትነን ብዙ ፍላጎት አለን ሳጥረን ዘክተን ስራችን ስራት እንፈልጋለን ከዛ አንጻር ዘያር ሪስፖንሲብል ቢረዝም ብዙ ችግር የለባቸውም ከመንግስት አንጻር ስታያቸው ኮኦፕሬሽን አንጻር ግን ተሸክሞ ማቆየት እንደከዚህ ቀደሙ ቀላል አይደለም ለነሱ በብዙ መንገድ ለምሳሌ ባለፈው 15 ቀን ታስታውሱ ከሆነ ቲፒኤልኤፍ ሊያጠቁኝ ነው በሚልበት ሰዓት እኔ መቀመጫ አልነበረኝም ከአለም የማይደውል ሰው አልነበረም እነሱ ገፉ ሲባል ሰላም ነው አንድ ሰው አልደወለልኝ ይደንቀኛል ነው የዓለም ሰዎች ለውሸት ለአፋቸው እንኳን ይሞክራልኝ ሰው የለም ባለፈው ግን አታጥቃተው ዲስካይት መደረግ አለበት ለሚል በጣም ችግር ነበር ፕሬሸር እነሱ ገፉ ሲባል ሰላም ነው እኛ ልንገፋ ነው ሲባል ደግሞ ሽብር ብዙ ነው ስለዚህ መንግስት መሆን እንደዚህ አይነት ሰርቫንቴጆች ያሉት ቢሆንም አይዟችሁ ስራችሁን ስሩ በመልካም ዜና ደግሞ መልሰን እንገናኛለን እንደምን ተመልካችሁ? የሪያክት ቪዲዮ አልቋል ያው እንደሰማችሁት ነው። ያው ተመልካችሁ ሰብስክራይብ ላይክ እና ሼር አድርጉ እና ለቤት ልብወዳችሁ አላ ደግሞ በለጠላችሁ ቪዲዮ አልቋል جزاكم الله خير والسلام عليكم ورحمه الله وبركاته ያው አላህ ሀገራችን ሰላም ያድርግልን በሉአት በቃ ሁሉ ጊዜ ዱአ አርጉላችኋል ማለት ነው ሀገራችን ሰላም ያድርግልን ይወላልፎም እና ወራይሁን جزاكم الله خير والسلام عليكم ورحمه الله وبركاته